شنو؟ I'm so sorry. Did you say that, Mister Lautaro? بدم مالت؟ بقى ميستر نو عندك نعجري إلدا نام نام بلين يا راني قا ميستر نو. قالي لازم بفيسوم على نعجر. boyfriend يقول نعجر. family ميهون أنا سو مفرق قال. إيه أبا تميهون. واندم ميهون. best friend ميهون. كبا؟ بقى أنا boyfriend دارلين كالكوين. إيه نو لون نعجر مهون على بيت. سلام تاني استلني دم نالج. سانشني. زاري بعد فيديو ده نان تمت يشالو. actually هو لترن. إلا نات بارالج. أبزوج تشاتشو ثقافات لاتشو دينش. Hello سامي دين. سلام. زارين قديس لا relationship and dating كانوا مرة من نورو ياو كازيو هيت من دم نورو. تسولني يا سلام تاش. Thank you سلام كابسكي. Well زاري ده ثوابلو سلا relationship and dating كنا ورالد. إن كازيو هيت هولم نعكرميهونو بفكر نوارالد. يامر كم بفكر تامني علش؟ 100%. يامر. تنش بينيسكي. لا من مسألة. بزوف فكر سيبال وين مثل فكر نجارين فكر الله وين منام سيبال. كهونا ويكايو سو تانستون مثل فكر مين أجره. ويايو تدار الله ويايو ريليشنشيب الله. ويكاراسو. إكسبرينس كارا جونا جارين نسانا فكر الله إلا مستي قبل ما لسنا. أنت بفكر قد أني ما هون كفلك أنت جا فكر الله. أنت مودرت تشل الله. أنت يعني سو ما فكرت تشل الله هو. exactly. يا أنا قر أنت قا كله of course فكر الله مارس. yeah. بجمر يا براس أرجع تاني ما نلعب. كراس من جمر. كراس كجمر of course فكر الله مارس. سلذيني مودر سلام تشل بدم فكر الله. wow. أنا بزوج زي سويتش أنا فكرن بتأمني كتازب كت especially كنيا تولدي تازب كت عندنا قر. بتأم بلجي نتاتشو ل relationship سايبكو وده فكر كعبو وهالا. يوانا سو كاسكي يوماتشو إكسو تشاتشو سياسكم يوماتشو فكر إكسو تشاتشو يمسلوتشو أنا يوانا ريليشنشيب سيسبر بقى فكر إلا ميميل نوزازيو ستيقبا ناو نيندو إكسبكتار غالم سلام انقابا يمسلن يا لا مكابل اندي بتندوم سيامر فكر ميمسلو فكر يالهونو بتعم بزونا قرو تشالو اندوم بقى بنيا تولد بابزان يو يالو ونثن يا فكر كامي بارو يلك obsession وإذا ما هي أقول منيوت وين لست فرنجوتش لما يلوت يمس لين يالنا يمرقنا على استوالش مانش بدم يا نا يمرقنا أبسطش مني مثل شف من مسألة أهون أنت تم تاتو بنا لا تنشا actually بدم تنشا بدم تم تاتو بنا من ناتو في الموت شالو أهون دمو نم نقرد جاتش لين بثلا اون دمو تیک توک کامنت آب و هلا آبزاین وسو 24/7 تیک توک لاینیو یالون نه آبزاین اون نگار یم من نیو اینترنت لاین من نیو نگار ریلی مثلاً سلزی ریل لایف اتچلی سی میاد اکسپکت من نارا گاتو نگار اوتال سلزی انس سونا گار اوت یالوم وی مال تفت آروم مالت زیرو اسکابوار مالت نو ای لفک ریالن اون ایمیج من آمین ابلاش بنا که زایان انسو بک اودد کوی مثلاً تمچ تالک I'm not sure how to do it. I'm not sure how to do it. I'm not sure how to do it. Obsessed in Unalam Bacabezaso Gaba, Antan Magnet the Felicillo, Cantagazima the Felicillum. Yanagargan Ficker no, Malat Adelamwim, relationship Lamajaman Mangadion and Almalat Canadal. But Amitalia Unagarut Slonumal. Now, I only Alan Yellow Generation Cabado. I know. And Dom Obsession, but I'm with a Talek or meaning Sindhis at Omal. Like يمر جن براساتين دستنيا سانون سكر براساتين مولو مهون سيكابدن براساتين دستنيا سان مهون سيكابدن سكير مهون سيكابدن فيوتشراتين على تاي سيلب يعني النجار كليلا سوست كم كل موت أتمني ربط من غيري مثلي يعني عون بزوجي براساتين دستنيا رجلنا كراساتين عن تايم مسد دستنيا رجلنا ميونا سو سلكون أسكاب طور جيم سام مكمل ليك عن كويشلال بعها سلزي قد كراسو قاعد سنيا سلال هونا ليلا سو وده هو تبغى ماسك بات عندكنا دمو يهولم سايمرو سنف هارلهم بايزاوي يهولم سايمرو غوبس نوجن غوبس سنف موني خلال
እንዴት ነው ጎበሰነፍ የሚሆን ሌላ ፎከስ የሚያረጋበት ነገር ከሌለው ሌላ መስራ የሚሰራው ነገር ከሌለው ቬስሊ አይምሮአችን የሚሰራው ነገር ራን የሚያረጋው ነገር ይፈልጋል ስለዚህ ሰው ወደ ህይወት ይጋብዛል ማለት ሰው ወደ ህይወታችን እንጋብዛለን ከዛን እንትና እንደዚህ ያለኝ ለቅሶ እንትና በዚህ ይገባች በዚህ ወጣች የሚል ኦብሰሽን ውስጥ የሆነ ከራሳችን የጎደለው ነገር ለመቀበል እንደውም ብዙ ጊዜ ኦብሰሽን የሆነ ላቭ ወይም ኦብሰሽን የሆነ ይሄ ምንድነው በአማርኛ ኦብሰሽን በአማርኛ ወይ ፈልጌ ካላጠውለት ምንድነው አይ ቲንክ እንትም መሰለኝ አባዚ ፐርፌክት ቃል ያገኘውለት ይመስለኛል አባዚ ይመስለኛልና ከራሳችን ጋር የሆነ ጎዶሎነት ሲኖርን የሆነ ያልሞላ ማንነት ሲኖርን ያንን ጎዶሎ በሌላ ሰው ለመተካትና መቼም ደግሞ ፊት አያረግም ባይዘው እኛን ጎዶሎ ማንንም ሰው አይሞላው እና ያንን ለመሙላት ምን ሊደብት ርቀት ይመስለኛል ኦብሰሽን እንደውም በዚህ ተያይዞ ቀደም ስታወሪ ምን ያሰብኩ ነበር ሰዎች ሶሻል ሚዲያ ላይ ፍቅራቸውን ሲያሳዩ ወይም ሪሌሽንሺፓቸውን ሲያሳዩ ሮማንቲክ ቪዲዮ ሊሆን ይችላል ሮማንቲክ የሆነ ነገር ሊሆን ይችላል የምር ግን እሱ ፍቅር ይፍትልሻል በጣም ይተቀባባል አይደለ እንደውም ከኢንሴኩሪቲያችን የሚያደርግ ይመስለኛል አሰብሽ ከሆነ ያው ለምሳሌ እኔ እና አንቺ ፍቅረኛሞች ነን እንበል ከዛ በኋላ ቤት ውስጥ ምን ሆነው ነገር እየቀረጽን አወጣን at the back of our mind ትልቁ ያለው ነገር by the way እንትናቸው ሪሌሽንሺፓቸውን ፖስት የሚያደርጉ ሰዎች ትልቁ የምር ዲፕ ፍላጎታቸው ሴኩሪቲ ነው ያ ከሌላ ሰው ያ መቀበል የሚፈልጉት ያ እንዴት ነው እኔ ለምሳሌ አክሰፕት መደረግ ይፈልጋሉ በሌላ ሰው አክሰፕት መደረግ ይፈልጋሉ እንደገና እኔ ለምሳሌ ፍቅረኛዬን ሶሻል ሚዲያ ላይ ፖስት ማረጋት ከሆነ እሷም እኔን ፖስት ምታረገኝ ከሆነ ኦኬ ከኔ ጋር ታቃለች ስለታውቃለች ስለዚህ ሌላ ሰው ይወስድብኝ ያ ሶ ለክ እንደዚ አይነት በጣም አጉል ሰዎቹ ሆም ብለውም ሊሆን ይችላል ሆን ሳይሉም ሊሆን ይችላል ግን አይምሮአችን በቃ የሚፈልገው ሴኩሪቲ ለማግኘት ይደረጋልና የምር ግን ፍቅር የሚመስሉ ግን ፍቅር ያልሆኑ በጣም ብዙ ነገሮች አሉ እና ሰዎች የምርም እንዴ ነው ከአጉል ሪሌሽንሺፕ ልክ እንደወጡ ፍቅር የለም ወደሚል አስተሳሰብ ሲገቡ በጣም ነው እንትን የሚል እኔ ማንንም አልወድም ይያልክ ነው እኮ በሌላ ማረኛ አይ ኖ እኔ ጋር የለም ይያልክ ነው ያ ፍቅር አንተ ሞደር ከቻልክ እንዴት ነው ፍቅር ላይ ኖር የሚችል ማለት ሌላ ሰው ላይ ዲፔንድ ማድረጉ ላይ ተጠበቀብን ኢቭን እኮ አሁን ለፍቅር ያለንን አመለካከታችንን የቀየረው ተቀባይ መሆናችን የፍቅር ትርጉሙ ሲጀመር ተቀባይነት አይደለም ቴንክ ዩ ሰጪ ነው መሆን ያለብህ አይደል ሪሌሽንሺፕ ውስጥ ስጋባኔ ካንተ የሆነ ነገር ልቀበል አይደለም መሆንም የለበትም አሁን በጣም የተበላሹ አስተሳሰባችን በዚህ ይመስለኛል ካንተ የሆነ ነገር ልቀበል ነው የምገባው በቃ ጎዶሎነት ስላለ ጎዶሎነቴን አንተ እንድትሞላልኝ ብዬ ነው የምገባው መጀመሪያ ግን ከዛ በፊት እኔ ደስተኛ ነኝ በራሴ አሁን ኤልዳና በራሷ በቂ ነች ወይ ገባ ምክንያቱም ለሌላ ሰው ስራ መሆን የለበትም ሪሌሽንሺፕ ውስጥ ገብተህ ያ ሰው አንተ ላይ በጣም ብዙ ነገር ኢንቨስት እንዲያደርግ መጠበቅ የለበትም መጀመሪያ በራሴ ደስተኛ ነኝ ሙሉ ነኝ በገባ ሪሌሽንሺፕ ውስጥ ያንን ሰው አስደስተዋለሁ ወይ ገባ እንጂ ሌላ ስራ ልሆንበት ጫና ላበዛበት አይደለም ህይወቱን እንደውም በጣም ላቀልለት መሆን አለበት ሪሌሽንሺፕ ውስጥ ስገባ ስለዚህ አብዛኛዎቻችንን ያጎዳን ጠብቀን መግባታችን እንጠብቃለን ስንገባ በቃ ከዛ ሰው ደስተኛ መሆን እንፈልጋለን ደስታን መቀበል እንፈልጋለን ተቀባይ ለመሆን ከገባ ነገሩ ተበላሻ ማለት ስለዚህ ሪሌሽንሺፕ ሲጀምር ለመስጠት ብለህ ከገባ በጣም ፊት ያረጋል ያኛውም ሰው ሊሰጥህ ከገባ አንተም ልትሰጥ ከገባ ኤክስፔክት የምታረገው ነገር አይኖርም ልትሰጥ ስለገባህ ማለት ስለዚህ ሪሌሽንሺፕ ውስጥ ገና ለመግባት ስታስቡ ገና ስትጀምሩ ለመስጠት ብላችሁ ብትገቡ በቃ ፐርፌክት ይሆናል ማለት በትክክል ያ እንደውም አንድ በጣም ተወዳጅ ሰው እንዲሲል ሰማል ይጠይቃል ጥያቄ ነው የምናፈቅረውን ሰው እኛ እንዲያርግ ምን ፈልገው ነገር ነው ማስደረግ ያለብን ወይስ እሱ እንዲፈልገው ነገር ነው እንዲያርግ መፍቀድ ያለብን ብሎ ይጠይቃል እና እዚህ ጋር እንደውም የምር እንትኗን ታያለሽ ልዩነቱን ታያለሽ አንድ እኛ በራሳችን ደስታ አንድ በራሱ ደስተኛ የሆነ ሰው በራሱ ሙሉ የሆነ ሰው በራሱ ሙሉ በሙሉ ከራሱ ጋር ሴኩርድ የሆነ ሰው ሲያፈቅር ያ ሰው ማድረግ የሚፈልገውን እንዲያርግ ነው ነፃ የሚያደርገው እንደውም ሪሌሽንሺፕ ደስ የሚለው ኦነተኛ ሲሆን እንደገና ደግሞ ትክክለኛ ሲሆን በጣም ደስ የሚለው ነፃነት ነው የሚሰጠን ምን ፈልጎን እንድንሆን ምን ነው የወደድነው ነገር እንድናደርግ ነው ነፃነት የሚሰጠን እንደውም
عند جزئين دي سنناجر نبرة زي مدر لاي لما كبر زي مدر لاي لما ودد بس وجهتك أبينت لما عنيت لا أكل من درواش وبزوك أبواش قالوا عارلا نا بتأم لا أكل دربنا هي نون هلو دريتو سوتشن ده كبرون دربنا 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 لا أكل كل النون يعني نستاتس لك relationship play لك وده فكرة عجرو تاتشن سنمتا أو لك أنو بيبي من هونو نا يمردمون دزان ده هون نس أنت ستنالوي يعني وني بيبي وسامي نو تكلينيا وسامي ما يالته دبابك أو لما كبر يلبس أو بشار الله راقو تون سام نو تككلني أو سامي لا يعني الناس أن تيجي نالو يعني ده سوري ليش نشوف بسيجا بما كده يلي لانزو happiness لما ملاط كهونا عند سوري ليش نشوف بس تجابة ويندمو أني the style دي مولالين كهونا عند سوري ده يوتي ماس جابة ليلا كابانو ماس دربو عند سو ناس أن ده يهون بشار لانيم دمو مولو هون دي بيك بكده ميارر جونا غير ما تيم بيهون بكار الله منم نقدر بيعرق اللي جاي بكأني هول اللي جزي مور في اللي قاله هول اللي جزي بكأ هول اللي جزي سكيور عندهون هول اللي جزي عنده وده هول اللي جزي هو نقدر نديرك ميعرقون نقدر بكين دالهون دي سبانو ماركو أنا بتأم سويش كن obsessionist ناوي على لوت ويس يمر فكر وستني على لوت ميلون ده ما يمر راح أشوف كم بلو متعي كله بقى يا سبالو بيو تاچو مرزام ما نقدر experience ماركو كله فيلكو exactly ليلا نيو دعمو relationship si jemer gana mejemere mindeno purpose yeah relationship felgallo sitelanta lemindeno mitfelgo andan so edmiu sile derese ficha relationship felgallo bak lela sowum sile tebese ah guadegna kum we bak antem bla zura yak yallo so boyfriend allo girlfriend allacho na shame izallo ma tanqalfalo sidisile indi mindeno chigru silalle gano chigru yallo mindeno no yeah bizu sow من ده اللي بار. إيه نفلقو relationship اللي جمر يجلال. يا بيت سب جانا نوربث اللي فلق يجلال. يا sex تجرم كارلا. of course yeah. بقى relationship اللي جمر منام ليلي يجلال قبى. إنه لا من ده نو purpose. من ده نيفلقو. relationship سجمر من فلقانو. purpose هن كارلا وكو. هاي كتلم يا relationship. بفسو. بقى سالك يورش بقى من ده نو مي بار. እቺ መጀመሪያ አካባቢ ያለችው አመጋጋልኩ ደስ ትላለች የሶስት ወራ የሶስት ላቭ በተፈይ ለከ ሶስት ታልክ አለቀ በቃ ነገሩ ዛጋሪ ይበላሻል ማለት ከዚህ በኋላ የተሰማኝ አይደለም በቃ ስሜት ይጠፍቷል ብናን ተብሎ ያው ወደ መፍረስ ስሜት ላይ ዲፔንድ ያደርጋል ማለት ነው ዲፔንድ ያደርጋል እና እንደውም ይሄ ለስት የሚባለው አጉል ምኞት በቃ የሆነ ፐርፌክት የሆነ ሪሌሽንሺፕ እንደሰናስ ሁሉ ጊዜ እንደውም ብዙ ጊዜ አዳዲስ ሆነ ሰለምሾ ምናምን ማለት አዘረሽ ተመሳሳይ ቲሸርት እና በቃ ተመሳሳይ ሸራጫ ማርገሽ ከተማ ለከተማ በጻይ ስትዙር አይ እንደውም ብዙ ጊዜ ሰዎች የፍቅር ኢሜያቸው በጣም ፐርፌክት ነው እንደውም እንዲህ ባላል አይደለም መጀመሪያ ከዛ ሰው ሳይሆን ፍቅር የሚይዘን ራሳችን ላይ ፋንታሲስ ካደረግነው የሆነ ሰው ነው ፍቅር የሚይዘን ከዛም በኋላ ነው ልክ ያቺ ስሜት ያቺ ራን የምታደርጓ ስሜት ስትጠፋ ከዛ በኋላ ይቆማል የዛን ሰው የትክክለኛ ማንነት ስናየው አንወደውም ሰውዬ ምንወደው አይምሮአችን ውስጥ ያለው ፐርፌክት ሰውዬ ነው ወይም ደግሞ ሴትዬ ነው ሰው በግድ ነው በቃ እሱ ነገር ወስደን ከዛ ሰው ጋራ በቃው ደሞ በዚህ ሰው አይቀየርም መቼም ሰው መቼም ቢሆን ወደ ራሳችን ወደ ምን ፈልገው አይምሮአችን ለነለውጥ አንችልም አንድን ሰው ለንቀበለው በዛው ባለው በማንነቱ ለንወደው ነው እንጂ ምን ይችላል በፍጹም አንድን ሰው ለንቀይረው አንችልም በጭራሽ እስቲ ላይክ አይ ሴት ስለሆንሽ እስቲ ነገር ላይክ ሴቶች ብሩ ፈልጉት ከኛ ብሩ የምትፈልጉት በጣም ብዙ ነገር ምንድን ነው ፈልጉት እንደውም ሴት ልጅ በደንብ ኤክስፔክት ታረጋለች ኦብቪስሊ ከዛ ፊግር አንድ ቀን ኢንስታግራም ላይ ምን አረኩም ሰለሽ ዘምበይ ኮሽነሪዎች አዘጋጃለሁ ኢንስታግራም በዛ በዚሁ አጋጣሚ ኢንስታግራም ገብታችሁ ፎሎ አርኩ ሊንክ አለ እሷንም አስቀምጥላችኋለሁ ከስር እና ብዙ አንድ ጊዜ ምን በያስቀምጥኩኝ ሴቶች ምንድነው ከወንዶች የምትፈልጉት እና ወንዶችንም በተመሳሳይ ደግሞ ምንድነው የምትፈልጉት አንድ ወንድ እየጠየቀ የለም ምን ይፈልጉት ወንድን ከራሳቸው አላረል ያ ሴቶች ግን ማለት ነው በስ ሞላ ማለት የቱን ሪፕሌይ አርክ አውርተንላ ምንድነው የምትፈልጉ ሴቶች በጣም ብዙ ነገር ነው እንዳልኩ በደም ፎከስ አርገሽ ነው ይቀርታ ኢትስ ኦኬ የመጀመሪያው ምን መሰለ ያው ሪሌሽንሺፕ ከጀመረን አይቀር ማለት ነው ፋሚሊ የሚሆነን ሰው እንፈልጋለን ማለት
አባት የሚሆን ወንድም የሚሆን best friend የሚሆን ገባ በቃ እኔ boyfriend አለኝ ካልኩኝ ይሄን ሁሉ ነገር መሆን አለበት እንጂ አባት ስለ ላይክ አባት ከሆነ ግን አይደለም በስሙ ልጠራ ማለት አይደለም ጠባቂ ፕሮቴክተር በሚለው በደንብ እሺ ጠባቂ መሆን አለበት እንደ ወንድም ተቆጪ መካሪ መሆን አለበት እንደ best friend አሁን እኔ አይ ኖ ለወንድ ብዙ ማይወሩ ነገሮች ሊኖሩ ይችላሉ ግን ከ best friend ጋር ማውራው ነገር ቁጭ አርገም ላውራው እፈልጋለሁ ገባ በቃ best friend እንዲሆን ይለም ይሄ ከፍቅሩ ከሳል ነው ምናምን ውጪ best friend መሆን መቻል አለበት ይሄ በቃ ግልጽ ነው ምን ፈልጋው ነገር ነው እንደውምኛ ሴቶች ምን ይባላል መሰል ምን ደብቀው ሚስጥር ይለም ሚስጥር ነው ብለህ ከነገርከኝ እንግዲህ ሚስጥር ላውጣ የብርሽን ነው የብርሽን ነው አም ሶ ሶሪ እንግዲህ ሴቶች ሚስጥር ላውጣ በደንብ ማለት በቃ ሚስጥር ነው እንዳትናገር ይልዳና ምናምን ብለኝ አረ እኔ ጋር ሚስጥር ነው ለሌላ ሰው በፍጹም አልናገር ቦይፍሬንድ ግን ያውቃል ከቦይፍሬንድ በጭራሽ የሚደበቅ ነገር ሊኖር አይችልም ለዚህ እኮ ነው በቦይፍሬንድ ካላሴ ጋር ወሶ ቦይፍሬንድ ሆነ ከብዙ ነገር አንጻር ግን ይሄም አንድ ነው በቃ ይሄ ግዴታ ነው እኔና ቤስት ፍሬንድ የምናወራው ነገር ያውቃል እኔ ጋር የሚደበቅ ነገር የለም ገባ ሚስጥራችንን እናወራለታለን እንነግረዋለን ስለዚህ ያንን ነገር ግን ለመቀበል መጀመሪያ እሱ እንደ best friend ሆኖ ሊቀርበን ይገባል አንዳንድ ወንድ አሁን እንት ልትለው ይችላል እንዴ ላስረዳ መሰለ አሁን የሆነ ወንድ ጀንጅ ነው ምናምን ቢሆን ሄጄ ብነግረው አንዳንድ ወንድ አይፈልግም እኔ ወንድ ነኝ ሪስፔክት መደረግ አለብኝና ለምን ትነግሪኛለሽ ሚል ወንድ አለ አንዳንድ ወንድ ደግሞ አለ በቃ ስትነግረው ደስ የሚል የገባሽበትን የወጣሽበትን ያየኝን ወንድ ሁላ ብነግረው ማለት ነው ስለዚህ best friend መሆን ቢችሉ የምን ግን እንዴት ነው best friendነት የሚገነባው እኔ by the way ደግሞ ታውቂያለሽ relationship ላይ ብዙ ጊዜ ሰዎች ዴቲንግ ኳሊቲ ነው የሚኖራቸው ዴቲንግ የሆነ በቃ ጥሩ ለብሰው የሚናገሩትን አስበውበት ምናምን የሆነ ቴብል ላይ ለሁለት ተቀምጠው ምናምን ምግብ እየበሉ የሚያወሩትን ወር ደግሞ የምርት በቃ የሆነ ዴቲንግ የሚለው ነገር አለ አይደል እዛ ላይ ነው በጣም ብዙ ሰው የሚቀመጠው ግን እንደዛ አይደለም እንዴ ነው ፍሬንድሺፕ የምር የሚገነባው ግን መጀመሪያ ሪሌሽንሺፕ ሲጀመር ከፍሬንድሺፕ መጀመር አለበት ቴንኪው እንጂ በቃ እኔ አንተን አየሁ ወደድኩ ከዛ ዴት ወደ ማድረግ አይደለም በስታተስ ነው ሰው ዴት የሚያደርገው ባይዘው በቃ ዮሪ አንድ ምታምር ሴት አለች ኦኬ ታምራለች ጥሩ ትለብሳለች ስለዚህ ወንድየው ምንድነው ብር አለው ወይ ከዛ ብር አለው ከዛ በኋላ ጥሩ እንትን ይታያል ሰው ላይ ሁለቱም እዛ ስታተስ ላይ ነው ዴት የሚያደርጉት ግን በጣም ልክ ያልሆነ ሐሳብ የሆነ ሰዓት ላይ እንደሚፈርስ 100% እርግጠኛ ነኝ ይሰለቻል ሲጀምር አንተ አይደለህማ እኔ ራሴ ነኝ አይደለም የምቀርበው እኔ ባለት በቃ እኔ እኮ እንዴትም ሆኜ እንዲያቀኝ ነው የምፈልገው ያሰው ማንነቴን ትክክለኛ ማንነቴን ሰው ኢቭን ማያቀው ማንነቴን ማወቅ አለበት አይደል እንጂ ተቀባብቼ አምሮብኝ ቀሚሴን አርጌ ሂልጫማ አድርጌ ምናምን ከሆነ ሁሌ ማገኘው ይሄ በቃ ሳውራፊን ጥብብ አርጌ ከሆነ ማውራው ገባ አው ሁነቴን እኮ አንድ ጊዜ ምን ሆነ መሰለኝ አንድ ካፌ ውስጥ ተቀምጠን ነው ከጓደኛዬ ጋር I think boyfriend and girlfriend ናቸው እና ገብቷል ያወሩ ነው እና ነገር ከዛን ፒዛ አዘዙ እና ፒዛ ለካ ካጣጋባችን ያለ ቴብል ላይ ናቸውና በደንብ ነው ማያቸው ከዛን ላይ ሁኔታቸው በጣም ኦኳርድ ነው ብኛል እና ፒዛው መጣ ከዛ ልጅቷ በጣም እየቆነጠረች ነው ብለው ልጅ እንዴት ይብላ የሆነ ቴብል ላይ ሊትራሊ እያየሁት ገላም መጣ እንደዛ ነው ነው አትበላም እንዴት ትበላለች አትበላም አስበሽዋል እና በቃ በስታተስ ነው የሚኖሩት እና እንደውም ብዙ ጊዜ ሴቶች ትታማላችሁ በዚህ ውጭ ወታችሁ ቆንጥራችሁ ቤት ስገቡ ድስት ቤት በልተን ነው እንወጣው ውጭ ቀጠሮ ካለን ቤት ጥርግ አድርገን በልተን አስበሽዋል ልጁ ያለ የሌለው ገንዘብ ፈልጎ ከዛን አሪፍ ስፖት ላይ ፒዛ እየጋበዛት ከዛን ላይክ ኦልሞስት ግማሹ ሜል ይመለሰ እና ለከ ለጂቷ ይዛስቴል በቃ ፊቱ አዎ መብላት ከፈልጓል እና የምር ፍሬንድሺፕ ካለ በቃ ቦሪንግ ነው ለከ ይሄ ነው የሚፈጠረው እና በጣም ነው የሚያስጠላው በጣም እና የሆነ የፍሬንድሺፕ ይጀምሩ ሪሌሽንሺፕ ማኔጀር ሲያስብ ይታወቁ መጀመሪያ ኢትስ ኦኬ ይደርሳልኩ ከተፈላለክ ከተዋደድክ አይደርስም እንዴ ይደርሳል በደንብ ይደርሳል ያ ምክንያቱም እኔም ጋር ስሜት ካለ አንተም ጋር ስሜት ካለ ፍሬንድሺፕም ሆኖ ማደጉ አይቀርም
it's a lack of commitment, I guess. When you somehow real friendship, you want to see that commitment, they call it. You want to make a commitment emotionally available, more in Russian, physically available, more in Russian, gizzy as well. Legisha, Yammer regime status destroy, unless scumptic baby, but them Yasoman, Milonis Kata University. Yammy was saying at these days, but I'm it afforded look on again. Commitment. So committed one effort looking by the relationship beating you. Name random, but look on a curse, he was saying. Yeah. Now, like Yadamu with arm, Gizzy with a Mabakan, Wistikatan Alina, Yamur Carbo Lamak and so, what did it? Align Gabasharela and the Seath Lich, Yamur Carbo Mac at Yasat Samar, but I mean, through one satellites, Mac at Anduent, at Tamrum Blow Heda, Al Heda. منم سواهي وطلعي من لوت أنا قريب نقدر جن بندزينة تي وتوست ستنور سالفة دوت يمبرال ليش راسهم بدهم متأيّت يمبرال ليش منو ينو thank you جن يمر look hard لهم of course ميتاي نقدر ما ترى رجال relationship سيد يمر مو أنا dating سيد يمر جن دمو كذا بحالا ما كوي نقدر مل كارلو بتشرش the energy أشين سين كارلو وين vibe أشين يقدر مالو thank you commitment تون ديت نو نا يا بت أبو سعيد مسلين وهاي تطش إيش ليلو من فلقو نجار كنجو هنم عال هنم أمنا إسكامرت كين واو إسكامرت كين درس غيرل فريندي تونالش ودفيت أجابات اللو يلدو تشينا تونالش بلا أمنا إسكامرت كين درس لانتا كنجو لانتا بكاوديركم دلهم كنجوني لي وجو أتتشي Conjono should be valuing him, my valuing him, can't no good Miss Matmifelgo. By the way, but I'm the Unatalo. Leila so silehena, Yanni Mittalo, boyfriend, Sile, but I'm the Unatal. Even Miss Man's mate Rasu, then I grabbed 11 to no good. I don't know, Giddy come to do so. Lick a Polish cook, get like 11 to no. Come to do so, you're on some mate allo. But Kalilao so, who limits someone again? بك قلت أكون سيد ليش تكابب تازنة تأكل تج لا كافية بزونه. yeah obviously. مين أغرات بزونه. yeah. ما عمرو بشال ميلات بيت أم بزونه. سلام معكوات الدا. yeah. لاني عديس نجار هذا لما بكا وس التمرين كونترنش نعم بيلون أنت نادر لما هي من دون يبال برك أيون به. كم تودو سو جنسي هون سميتال. سلزي بشال أشوف تاكم. بشال أشتاق عينه نانتا بتام من دمي سالت تاتو even إني أنا نادل ما ودد منا من هيو شالو مبالو منا من فلقو إني أنا لو ندلت فكر مالت respect نادل أكبركو مالت لانتا بك أي هي فكرين مجالس بس وان أو تلقو من غير موني على بس لو ندلت respect إنه لا سيد تلج دمو ما سمعت من فلقو عندما تودون ما سمعت من فلقالن كونجون دون أنا ما سمعت من فلقالن قبا سلازي هو اللي جزي إيه مجمر يا كبابي ست ست تابسات من بلاني أسامن كات من بلاني تابس كات يا هولي يا هولم ما هولي جن باي هولم I'm just kidding you know I'm just kidding I know جن يا هولي expect بان نارجع جن على كو متقلت بس قام قالي نوره هيك قبل الناس سونا غير expect كارا قال ما جمر يا كبابي ما تجرس سونا غير كون عجمر like هولي كون جون سيال كم مثل نجرات كونه ما جمر عليه بيدك كاو يدوال كيري ما رنديت نش منا من مثلات كهونة يعني إننا جرام ما تقتلوا كهونة أسجمر أو مجمر ممكن أنت ما إكسبكت النار قالن سيتوشنا بس ما تسلا من فلق مالس سلذي بيت شالا تراك ما وقعت ما وقعش بقى أنا جرام بس ما تم فلق قالن عندما متودون بدم بنام ما تم فلق واو سامي شالو سبيتشالو بدهم سبيتشالو. تيجي أنتم تمرتوا سكر. يا. جن ماله نو أنا زيجا لو دوستين نشيل الكاراكتر لا شو نا أنتم زرادون. إيش. Actually لك كانوا منا يالك سهل. وندوش by the way and يفكر كار قام قال. دوم love language لو عندي دم وان لو أنا love language. سدستين يوم ماله نو. بيو سبعتين يوم بيو سدستين عاري لا تفهمروك. أوكي. إيش. وندوش أنا أعلم سالك كبيست فريند يجا كان دو وندو قادني يجا. Maudari ne magal chala bachal thay ni nasa. Andit. By the way, andit no thay careless. Paga yani sohno. Asu ka dinye no. Minimum nagar bara girra dayan. Careless. Careless na man. Minimum nagar bara girra dayan. So lazi awan adisosi mata asun wadwala ara gona la adisono attention sa to.
منام منام سو لك هي سو بقى بيستن بيني بيستن سو لازم بقى هي قام بقى سو لك باي ذا واي هي نغر مالتنا يا ريليشنشيبون انديت لبال سو ريليشنشيب بلاي سي هون فريندشيب بلاي سي هون اتس اوكي غادياك نو دي رد ايتشلال بزوم اتنشن مستات هيتطبق بمنا ريليشنشيب بلاي سي هون سينسيتيف نغر بتام مغناتم سيتوت بتفطراتن بتام اوفر تينكر تينكرش ناني يا بتام نغروتن አሰበሽዋል ስፔሻሊ ለዞም ሌላ ሰው ስመጡ ማለት ሌላ ሰው መጥቶ እሷን ዘንግታት ሌላ ሰው አትጂ ሲሰጥ ቁጭ ብላ ነው የምታድረው ቁጭ ብላ ነው የምታድረው በጣም ብዙ ነገር ነው የምናስበው ሴት ልጅ በተፈጥሮችን ይሁን እንግዲህ ያላቀ አንድ ነገር ስትሰጠን አንድ ሐሳብ ስትሰጠን ሺ ቦታ ነው ሰንጥቀን የምናየው እናንተ በቃ ሜቢ የሆነ ነገር ስነግረኮ ኦኬ ይሄንን ማለት ፈልጋ ነው እናም ልትለኝ ትችላለህ ሺ ቦታ ነው ምን ሰነጥቀው ኢቭን አንድ አማርኛ ነው ማለት በጣም ብዙ ነገር ነው እናስበውና እንኳን አይደለም አቴንሽን ሳሰጠኝ ቀርተ ከዛ ሌላ ሰው መጥቶ ለሌላ ሰው አቴንሽን ሰጠቀርቶ እንዲሁም እንኳን ትንሽ ቸልተኝነት ካየውብ ሆን ይጋ ችግር አለ ማለት ነው አይወደኝም ማለት በቃ አይወደኝም ማለት ነው የኛ ትልቁ ችግራችን በቃ ጠልቶኝ ነው ማለት ነው ምን ነው ሰለቸውት በቃ ሰለቸውት በቃ አየኝ ደጋግሞ ጠገበኝ ማለት ነው በቃ አይቶኝ አይቶኝ ጠገበኝ ማለት ነው በቃ ሰለቸውት ነው ምን ነው እና አቴንሽን በጣም ትልቁ ኪ ነው እንደውም ለሪሌሽንሺፕ በተለይ ለሴቶች እንዴ በጣም ብዙ ፍላጎት ነው ያላችሁ ወይ ደውይ እንደውም አንዳንድ ሰዎች ብዙ ፍላጎቶቻችሁን አንዳንድ ወዶ ሲሰሙ እንዴ ቢቀርስ የሚያስብሉላ ነው አዎ አምናችሁ በስለመባል በቃ አምና ዩ ሳይንድ አፕ ፎር ኢት ነው ተገባ በኋላ ይዘሽ ዩ ሳይንድ አፕ ፎር ኢት አዎ ገባ ገባ እስቲ ሌላው ነው እንነግራችሁ ሌላው ነው እንስማ እሺ ሌላው አርበቶ እንግዲህ ሌላው ደግሞ ያው ሁሌ ሙዲ አንኖን እንዴት ለብዙ ነገር ፍላጎት አይኖረንም ብዙ ጊዜ እና ይቀያየራል እንደየጊዜው አሁን ለምሳሌ ዛሬ በጣም ደስተኛ ከሆንኩ ነገ ላልሆን ይችላል ዛሬ አስደስተኝ ነገር ነገ ላይ አስደስተኝ ይችላል ወይም ደግሞ አንተ ይሄ ያው ስለ ፍቅር ስለ ሪሌሽንሺፕ አይደለም እና አንተ ላይክ መጠቃቀፍ ሌላ ሌላ ነገር ነው አሁን ከፈለክ ግን ላልፈልግ ይችላል ምክንያቱም ሴት ነኝ ይሄ ግን ወይ ደግሞ ይጋሩ ላይክ ብዙ ነገራችሁ የሚቀያየረው ነገር ያ what's up አንዴ ምን አቃለሁ you guys ምንድን ነው ችግራችሁ እንትን ነው በጣም የሴት ችግር ምንድን ነው መሰለህ አሁን ፔሪድ የሚባል ነገር አለ ገባ ፔሪድ ከመምጣቱ በፊት እና ከመጣ በኋላ ያሉ ቀኖች አሉ ላይክ እናንተ የምታስቡት ያቺ የመጣችበትን ቀን ነው አይደል እኛ ከዛ በፊት ነው የሚጀምረው አንዳንዱ ከሳምንት በፊት አንዳንዱ ከ15 ቀን በፊት የሚጀምረው አለ በቃ ሙዲ ያረጋል በቃ ደስተኛ ላትሆን ይችላል ልታኮርፍ ትችላለ ልትጣላት ትችላለ ልትጋጭ ትችላለ እንደዚህ አይነት እንትን አለኛ ስለዚህ ሁሌ ኤክስፔክት አታርጉ ላይክ በቃ ሁሌ ትስቅልኛለች ሁሌ ታቅፈኛለች ሁሌ ትስመኛለች ሁሌ ሴክስ አለ እናም ጭራሽ እንዳታስ ወንድ ነው ባይ ዘ ወይ ወንዶች ችግር ያለባችሁ አይመስለኝም ያ ሴክሹዋል ነገሩ ላይ ማለት ነው እኛ ግን መጀመሪያ ሬዲ መሆን አለብን ሬዲ ከሆነም በኋላ አይምራችን ካመነ በኋላ ምናምን ነው ከዛ ቀጥሎን እንደ ወንድ ልጅ አለም ለዛ ኮል ወንድ ልጅ ብዙ ጊዜ ቺት የሚያደርገው ዋው ሚቀላችሁ ለዛ ሁላችሁንም ይያልኩ ሳይሆን ግን ወንድ ልጅ ምንድን ነው የሚባለው አግዘኝ ምንድን ነው የሚባለው አግዘኝ ምንድን ነው የሚባለው አማርኛ ጣፋይ ለምድሮ ግን ሰዎች ቺት የሚያደርጉት ሌላ ራስ ላይ እንግዲህ ነው ራይ ጌም ብሬኪንግ ሪስ እሺ ለምን ነው ግን ሶሻል ቺት የሚያረጉት ባለክ ነገር ካረካ ሁሌ ማንተ ቺተር ነህ ሪሊ ባለ ነገር አለ መድርካት ብቻ ይመስልሻል በቃ ደስተኛ አለ መሆን ወይም ደግሞ አለ መጠገብ ነው ደስታን ፈልገ አታገኘውም አንዳንድ ጊዜ ደስታ ሴክስ ጋር ያለ ይመስልህና ትጓጓለህ ለዛ ነገር ከዛ ለክ ስታገኘው ይቀልብሃል ስለዚህ ሌላ ቦታ ምናልባት ብፈልገው ላገኘው ይችላል ብለ ደሞ ድጋሚ ታስባለህ ባዶነት ይመስለኛል ነው ግን ምንድነት ባዶነት ያ ለክስ ለምን ታቀደሽ ቀደም እንዳልነው የሆነ በኦብሴሽን በጣም سنጦዝ አብሮን ያለን ሰው ምንም ያለ ነገር ቢያረግልን አስደስተን እና ቺቲንግ ካንድ ሰው ጋር የፍቅር ግንኙነት ውስጥ ሆነን ምን ወደው ሰው ወይ የሚወደን ሰው ምናምን ኖሮ አጠገባችን ከዛ በኋላ ሌላ ሰው ጋር መሄድ ማለት ባዶነት ይመስለኛል ቀደም እንዳልኩሽ አይምሯችን ሁሉ ግዜ ጎበዝ ነው ሰነፍ አይደለም
ሁሉ ጊዜ አክሽን ይፈልጋል እና ሌላ ድራማ ህይወታችን ላይ ክሬት ማድረግ ሌላ የሆነ ነገር እንትን ማለት እና ግን ለወንድና ለሴት ቺቲንግ ተመሳሳይ ነው ስትሽል አይደለም ቴንክ ዩ ግን እንደዚህ ያለ ነገር ይስኪ አይደለም ናውራበት ሴት ልጅ ቺት አረገሽ ማለት ፊዚካሊ ብቻ አይደለም ቴንክ ዩ በቃ ሜንታሊ ም ሬዲ ነች ቴንክ ዩ ወይም ደግሞ አንተን በቃ ተታለች ማለት አልቋል ነው ማለት ነው አንተ ጋር ያለውን ነገር ጨርሳለች ማለት ነው ቺት አረገች ሄደች ማለት አንተ ጋር በቃ ጨርሳለች ምንም የቀራት ነገር የለው ወንድ ግን እንደዛ አይመስል የናንተን አላቀም በርግጥ ለክሪሽ ባይተው ምንም ነገር አልችልም የናንተን ግን ሴት ሄደች ማለት ሄደች ነው በቃ ሬዲ አርጓለች ጭንቅላቷን ቀድም እንደነገርኩ ነው ሴት ልጅ ሴክስ ለማድረግ ስትነሳ ፊዚካሊ አይደለም ሬዲ የምትሆነው መጀመሪያ አይምሮዋ ማመን አለበት ካንተ ጋር ለዛ ነው በጣም የሆነ ሪሰርች ነበር እንዴ ስለዚህ ሪሰርች እንደውም ለንገረተ ልጅ ለባይ ቢዝነስ የሚያረጉት ሴቶች አሉ አይደለ ያ አማርኛን አስተካክሉልኝ እሺ እንደነሱ አይነት ሴቶች ላይክ ሴክስ ያረጋሉ አይደል ግን አይምሮአቸው ውስጥ ሌላው እንዳል ወይም ደግሞ እንትን የሚፈልጉት ሌላው እንዳል ወይም ይወዱት ወንድ ወይ ከዚህ በፊት እንተኔ አብሮት የነበረው ወንድ የሆነ ኢንቲሜሲ ያላቸው ወንድ እሱን ወንድ ያሰበች ነው ልታረግ የምትችለው ሴክስ እንጂ ካንተ ጋር ያረገች አንተን አይደለም የምታስብ በጭራሽ ካንተ ጋር ሊሆን አይችልም ገባ ይሄ ከቢዝነስ ውጭ ያሉ ሰዎች ጋር አጋጥም አይ ያጋጥማል ዋው ዳንስ አርጋንቺ አስበሽዋል እምታፈኝ ያፈቅራታለሁ ይያግ ብቻት ምናምን ከዛ በኋላ ሴክስ እናረግ እሷ ከሌላ ሰው ጋር ያረገች ያ በቃ እንትን ያረገች ነው ኢማጂን ያረገች ነው ካንተ ጋር ሳይሆን አንተ ጅስት ባካል ነው በቃ እንትን ያረካለው ግን ሐሳቧ ግን ሌላ ሰው ከሌላ ወንድ ጋር ነው ያረጋች ያለችው እንደዛ ካል ሆነ ለሷም ፔይንፉል ነው ገባ እና ሬዲ መሆን አለብን ስለዚህ ሴት ልጅ ቺት ስለዚህ ቺቲንግ ነበር ያነሳ ቺት አረጋች ማለት እንደነገርኩ ነው ካንተ ጋር ያለውን ነገር ጫርሳለች በቃ ቀጣይ ነገር አለ ብላ አጠብቅ ጫርሳለች ቆርጠን ወቅ ነው ለከቆ ነው ማለት ሴቶች ቺት ሲያረጉ ከወንድ የሚላዩበት ትልቁ ነገር ሴቶች ጨርሰው ነው የሚሄዱት የነገርየው መጨረሻ ነው ወይም ደግሞ የሪሌሽንሺፑ መጨረሻ ነው ቺቲንግ ለሴቶች እና ቺት ሲያረጉ ማለት በአይምሯቸው ተጎርተው ሊሆን ይችላል ወይም ደግሞ የምርም ኢሞሽናሊም ቺት አርገው ሊሆን ይችላል ማለት ላይክ ወንዱ ጎርቷቸውም ሊሆን ይችላል ላይሆንም ይችላል ግን ያም ሆነ ይህ ፊዚካሊ ከአንድ ሰው ጋር አታችመንት ፈጠረች ማለት አንድ ሴት ጨርሳለች ያ የነበረችበት ሪሌሽንሺፕ አልቋል ምንም አይነት ፊዚካል አታችመንት ሊሆን ይችላል ምንም አይነት ፊዚካል አክቲቪቲ ሊሆን ይችላል ያ ሪሌሽንሺፕ ሳይልቅ ወይንም አይምሮውስ ተስፋ ሳቆርጥ ወይንም ደግሞ አይምሮውስ ሙቭ ሳታደርግ ሙቭ ኦን ሳታደርግ ከሌላ ሰው ጋር ሄዳ ምንም አይነት ነገር አልተታረጋት ይችላል ወንድ ልጅ ግን ባይዘው የሚያስቀው መጀመሪያው ነው አሁን ወንድ ልጅ እሺ የምር ቻት አርጉም ሊሆን ይችላል አውርቶ ተገናኝኖ ምናምን ሊሆን ይችላል በትራዱ ላይ የሚማግጠው ሴክስ የሚያደረገ ምሽት ማለት እየጀመረ ነው ገና ሪል ነገር ከና ከዛች ሴክ ጋር እየጀመረ ነው እና ባይ ዘ ዌይ ቺቲንግ ስህተት ነው ብዬ አላምንም ቺቲንግ ምርጫ ነው ብዬ ነው ማለት ብዙ ጊዜ እንደውም ሰዎች ቺት ካረጉ በኋላ ተሳሳትኩኝ ምናምን ይላሉ አልተሳሳቱ መረጡ ምንም የወንድና የሴት ቺቲንግ ይለያይ እንጂ ሁኔታዎቹ ይለያዩ አደራረጋቸው አኳኳናቸው ስሜታቸውም ሆነ ጥንካሬያቸው ይለያይ እንጂ ቺቲንግ ቺቲንግ ነው ኤግዛክትሊ ቺቲንግ ምርጫ ነው አንድ ሰው መርጦ ነው የሚያደርገው አንድ ሰው አልኮል አሳሳተ ይል አይችልም አልኮል መርጦ ነው የሚጠጣው ገባሽ አይደለ መርጦ ሆም ብሎ አው አይምሮ ለመሳፈል ጎን የሚጠጣው ታሴት በቃ ስካደረገው ድረስ መርጦ ነው የገባበት ስለዚህ ያ ስህተት አይደለም ምርጫ ነው እና ብዙ ጊዜ ከቺቲንግ በኋላ ወደ በይቅርታ ለመመለስ በይቅርታ ሆኖ ለመመለስ ወንዱ ልጅ ይቀላል ብያምናለሁ ሴቶች ትንሽ ለኛ ትንሽ ከበድ ይከብዳል አይ ኖ በዚህ ላይ ብዙ ሄት እንደሚያጋጥመን ግን ስቲል ዚስ ኢዝ ዘ ሪያሊቲ ያ እናስቲ ወደ ራሳችን መልስ ይቀርታ ምን ነበር የምፈልጉ ሴቶች ሌላው የምፈልገው ተናጋሪዎች ነን መሰለኝ እንናገራለን አይደል ላይክ የሆነ ነገር ካየን መነጋገር ስላለብን እንነጋገራለን ስንነጋገር ሜቢ ጭቅጭቅ ሊኖር ይችላል ይሄ ግልጽ ነው ገባ ማያግባቡ ሀሳቦች ይነሳሉ እኔ ከእናቴ ጋር ቤት ውስጥ እንኳን እጣላለሁ ገባ ያ ተጣላ ማለት ግን የነገሩ መጨረሻ ነው በቃ ሪሌሽንሺፕ እዛ ጋር ከተመ ማለት አይደለም ትጣላለህ ትታረቃለህ ምናምን ግን
we fight, we fix, we stay. No, thank you. Oh, لذي لكنتن سنل يعني النجارانستن سنوراتشو understand that رغون جك جك عارل كذي ما فيت بيو على عارل جك جك ما فيت سو ما عارل بق أنفل أو دوال عندي لا يعني أنفل كبا boyfriend يكون وده في دابر يكون ماسه وبزونا غير يعني سو يكون يا راسي يكون يا راسي نو كبا لذي يا سو يون نجارا يتشيبت سنجارو سنجاكاشك and no work by the way يمر الرصيد فيك بزوج زي بتأمنو كريف متارجو تعلم رلا يمن متفلق وتنسو وده راسك كل ما عمدت يعني الزاس ولا تصفر على مقرات متمكن by the way متجاكاشك أكونتشكن هلاكو تتحرج تسمع قرطابا لج سيد لج متجاكاشك أو تتفلقن wow ستود wow بق أنا جارون فيكس لما درك حالات كوكوتنا وجبا بق أنا جارو عندك نو مسمار يزولات كومولات عندك نو من درين با يا عارفون ولات سكتايل درس آه سكتايل درس يا جوجوتوان يا مينيوتان يا فكروان يا يا فكرات إنه من التاجلو من التجاكاشك مين مسلاتو أنا نجارونو ميت تجاكاشك أنا نجي أنتار الله من درين مي بالو يا ميت الله نجارونو نجي كانتا قار الله ميني صاب درس يعني ناتسام لازم بفصل لنا جواب بانش لازم أكون بزوجة سيارة لما جوابات سهون يعني ناتسام نمي بلتون يعني ناتسام لما سبلتنا ما هو راندي أنت ناتسام سامي شيء لكنه لما لا تعدل بفصل أنا بزوجة سيارة لما جاجت نمي هو ياي مثلاً يلتل كوتشج يوم سو عند سيارة يسمعه تنا بتأمل أيوة تي بتأمل إذا كمان ينقل لنقرات سلري ليشيبنا محل يوم نتشجر تفترة وستجاجو ميزان عمتنا فكرونا اسكمتو ميزانو wow. فكروننا اون يتفطر يالون شجر اسكمتو wow. يتينيو ميزان يدفع ميزان كدفا واو فكره ميزان كدفا يهنيون تتوال مالس سلازي مياشنفون كل غزي يمرط فكراش رو مياشنفو بتام بزو يغنباهون نغر فكري بلا بتام بزو نغر يسرهون نغر يونيش تنشي يمتاجاجاجك نغر متا يانن كله يغنباهون نغر اندتافرسب اتفقدلت Thank you. مشينا في يلا. Wow. And they, by the way, them endless list. ما ندري نعيرون بقى كشوفنا ما يرجع. ونت. بقى يوم نسوي بوك قبله متوه هون أنت هي تقطع استنى غري. يعني غري تقطع. I know. I know. أنا. لا من دم تبى بيني وش ما نو. من شو قرال تبى بيني وش بتونه من شو قرال بتشنف. مشينا في براسو فكر. ست شنف راسو فكر إنه متقال صوبك. أود هالو يالكو. አንዳንድ ጊዜ ታውት እነተም ያጣላህን ነገር አንዳንዴ ተውት ተማረግ በራሱ እንዴት ደስ እንደነበር እረፍታለሁ በጣም ካንተ ራሱ የሚመጣ የሆነ ሰላም አለ ሰላም ነው ለራስ የሚሰማና አንዳንድ ጊዜ እንትን በሉ ጠበበኞቹን በቃ ነገሩን አንዳንድ ነገሮች በጭቅጭቅ አይሆን ወይም ደግሞ ስለጮክ አይሆን በቃ ግን በጣም የሆነ ምን አይነት ሪሌሽንሺፕ ደስ እንደሚል ታውቂያለሽ በእንደዚህ አይነት ሁኔታ ውስጥ من بتأم تلق نجارك هو تفترض لي شال تلق قصة بمحلات شو تفترض لي شال جد يو بمحل بق أبتشي قصة كوتشو محل على مقبابات بتأم سيبزا سيبرتة الجوانيزو يعني كونجو إيه نجاري فتال إيه نجاري فتال زاري لا يهوني شلال نجا لا يهوني شلال تناقودي لا يهوني شلال جن reassurance ماتسكو أني ود شالو قال يالفال هي نغير غير يالفال اني غير انشن ودشالو لاني لانشالين فكر غير الف مكنياتو بزو غزي
በንግግሮች እንጎዳዳለን በጣም በንግግሮች እንጎዳዳለን ለሚያልፍ ነገር ማለት ነው ለሚያልፍ እንደውም በአገራችን አንድ አባባል አለ ለሚያልፍ ቀን የማያልፍ ቃላት ነገር በትክክል ነው ባይ ዘ ዌይ ስፔሻሊ ሪሌሽንሺፕ ውስጥ በቃ ያልፋል ግጭቶቹ ያልፋሉ ግን የሰበርከውን ልብ ወይ ደሞ የሰበርሽውን ልብ ለመመለስ በጣም እንትን ይላል ብዙ ጊዜ እኔ የሚያጋጥመኝ በትዳር ውስጥም ልትይት ይችላልሽ በሪሌሽንሺፕ ውስጥም እኔም ካለፍኩበት ኤክስፒሪየንስ ያልፋል ነገር ይኸው እኮ ሲምፕል ነው ግን ምንናገራቸው ወርዶች እንዳይስ እንዳይመለስ አርጎ እኔ ይሄንን ሃይላንድ ወር ደሞ ይሄንን ኮዳ ከቅድም ጀምሮ ሲጨመድ ዞ ነበር ግን አሁን ወደ መጀመሪያው ቦታ ለመለሰው በፈልግ አይመለስም ክብነቱ ሊመጣ ይችላል ግን ስቲል ጠባሳለሁ ቃላቶች ልክ እንደዛ ይጎዳሉ ሪሌሽንሺፕ ውስጥና ቅን መሆን ሪሌሽንሺፕ ውስጥ የምር ቅን መሆን የምንወደውን ሰውዬ የምንወዳትን ሴት የምንናገረውን ነገር የምር ደግሞ ቆም ብለን ቼክ ማድረግ ታትማች ሚቴል አለመሆን መሞከር እና እዛ ስም ያነገር በናገር አሁን ወርዝ ያረጋሉ ቴንክ ዩ አንዳንድ ጊዜ ነዴት ላይ ስንሆን አንደበታችንን መቆጣጠር አንችልም መሰለኝና ረጋ ማለት በቃ ነገሩ ተፈጥሯል አው እየተጋጫችሁ ነው ረጋ ካላልክ ነገር ታበላሻለ ምክንያቱም የምትናገረው ነገር አታቀውም በዛ ሰዓት ስለዚህ እንዳልከው ትንሽ ሰከን ማለት አንደኛው ከተናደደ አንዱ ይረጋጋ በቃ አንተ ኮንክ ካጥ ያጠፋው ጥፋትን ለምንድነው ማታም ቴንክ ዩ ማለት ብዙ እንትን ውስጥ መግባት አያስፈልግም ይሄ ቆያዝ ነው እኮ የታያዘው እኮ ፍቅር ነው ህይወት እኮ የታያዘው እኮ ትዳር እና ያ በጣም ወሳኝ ነገር ይመስለኛል በደንብ ኮሙኒኬሽን ያ ኮሙኒኬት ማድረግ መቻል በጣም ይሄ ሁሉ ነገር ግን በፍሬንድሺፕ ውስጥ ይመስለኛል የሚመጣው እና ፍሬንድሺፕ ኢዝ አ ኪ ለሪሌሽንሺፕ ፍሬንድሺፕ የሌለው ሪሌሽንሺፕ ሌላ ፍሬንድ ያስመኛል ባይ ዘ ወይ ነው እና በፍቅር ግንኙነታቸው ውስጥ ፍሬንድሺፕን የማይመሰርቱ ከሆነ ሚስጥረኛ ሌላ ሰው ይፈልጋሉ ማለት ነው ሚስጥረኛ እንደገና ደግሞ በቃ ሴኩሪቲ ለመሆን እንደገና እንዴ ነው ወንዱ ደግሞ በተወይ ወንዶች እስካሁን ሴቶች የሚፈልጉት ነገር ስትነግሪ ነበር ወንዶች በጣም አፕሪሺየሽን እንፈልጋለን ለምን ታቀያለሽ ትልቁ ኢንሴኩሪቲ የሚያረጋ አሁን ለምሳሌ እናንተ በጣም ትልቁ ኢንሴኩሪቲ የሚያረጋችሁ ነገር በመልካቹ እንደምትወደዱ ስለምታቁ ቁንጅናችሁን አሁን ለምሳሌ እኔ አንድ ፍቅረኛዬን ቁንጅናዋን ማልነግራት ከሆነ ሺቲ ለብሳ ማልነግራት ከሆነ ወር ደሞ ሳያምርባት ወይም ደሞ ይሄ የሻሻን አርጋ የማህበረሰብ የቁንጅና ደረጃን ሳታሟላ እኔ የምር ቁንጅናዋን ማልነግራት ከሆነ ከማህበረሰቡ እኩል ስትኳኳል ብቻ ከሆነ ቁንጅናዋን ማልነግራት ሴኩሪቲ ኢንሴኩሪቲ ያረጋታል at the same time ደግሞ ወንድ ልጅ ኢኮኖሚካሊ ባለው ስታተስ በዘቀታዎችና በከፍታዎች ውስጥ ሲያልፍ የምር ከፍቅረኛው እንትን ይፈልጋል word of affirmation ይፈልጋል መባቻ አይደለ የማበረታታን ይፈልጋል እና ወንድ ልጅ ከሪስፔክት እኩል የሚፈልገው ነገር appreciation ነው አፕሪሺየት አይደረግም ባይ ዘ ወይ ወንድ ልጅ ወንድ ልጅ በጣም ብዙ አፕሪሺየት አንድ ሴት ልጅ አሁን ተነስተህ ብትሰራ ወርቦሮ ነገር ብታረግ በርግጥ ሴቶች ብዙ ጊዜ ስራ ላይ ስለሌሉ ስራ ሲሰሩ ይበረታታሉ ወርዮ ነገር ገባሽ አይደለ ከዛ አንግልም መበረታታት ሊያገኝ ይችላል ኦር ዋቴቨር ወንድ ልጅ ግን አያገኝም ያንን ነገር ስፔሻሊ ወጣቶች አዳዲስ ነገር ለመገንባት የሚሞክሩ ያሉ ህይወታቸውን ፊገር አውት ያደርጉ ያሉ እንዴት ነው መኖር ያለብን ገባሽ አይደለ በጣም በህይወት ስትራግል ውስጥ ያለፉ ያሉ ወንዶች ቤታቸው ውስጥ በተቻላቸው መጠን ጠረጴዛ ላይ ምግብ ለማስቀመጥ ገባሽ አይደለ የቤታቸው መሶብ እንዳይጎድል ገባሻ ያ በቃ ቤታቸው እንዳይጎድል ሚስቶቻቸው ከሰው በታች እንዳይሆኑ የሚታገሉ ወንዶች የምር በቃ በላባቸው ቤታቸውን ያስተዳደሩ ያሉ በቃ የምር ወንዶች ገባሻ አይደለ የምር ወንዶች ይሄ ኖርማል ሰው አይደለም ምልሽ የምር ወንድ በቃ ቤት ውስጥ ሐላፊነቱን በሚገባ የሚወጣው በብዙ አይነት ስትራግል ውስጥ ያልፋል በብዙ አይነት ሪል ላይፍ ወንዶች ቢሰሩ ስራ እንደምታቂው ሁሉንም ነው ገባሻ አይደለ by the way በዚህ አያይዤ ማለት ነው ለእንደዚህ አይነት ወንዶች ለቤታቸው ነው ሰላማቸው thank you ውጭ ያለው ነገር ምናምን በጣም ብዙ ስትራግል አለ ጭቅጭቁ ምኑም እንዳለ ሆኖ ቤት ውስጥ ሲገባ ነው ሰላሙን ማግኘት ያለበት thank you ልክ ቤት ሲገባ ጠብቀሽ ና ቁጭ በል ብለሽ ገና ምንም ከበር እንደገባ ገና አስቀምጠሽ በነገር ምትነዘንጁ ከሆነ እንዴት ነው ይሰውዬ ማለት የርሜ ልክ ስረኛ ነው ማለት ነው ያ ሰላሙ መሆን አለበት ታዲያ ሴቶች ሚስተስ ኮንሽ ድረስ አጋዥ ነሽ ረዳት ነሽ ይሄ ሪያሊቲ ነው በቃ አሳራፊ ነሽ በደም ያ
እና ከዛም ጋር በጣም ብዙ ወንዶች ይሄን ነገር ያጣሉና የብዙ ወንዶች ልብ የሚሰበረው የብዙ ወንዶች ሞራል የሚሰበረው ትልቅ መስራት የሚችሉ ትልቅ ቦታ መድረስ የሚችሉ በቤቶቻቸው ውስጥ የቀሩ ወንዶች ያሉበት ትልቁ ምክንያት አፕሪሺየሽን ማግኘት by the way አንድ ወንድ በሚያፈቅራት ሴት አፕሪሺየት መደረግ ምን ያህል ሞራሉን ቡስት እንደሚያደርግ በታቂ እስማም like እኔም ስለማቀው ነው ብልሽ በራሴ በእኔ በማፈቅራት ሴት አፕሪሺየት መደረግ priceless ነው ምንም በቃ እንዴት ቡስት እንደሚያደርገኝ እንዴት ሞር እንድሰራ ሞር ክሬቲቭ እንደሆን ሞር ደሞ ደስተኛ እንደሆን ወንድ ልጅ በጣም ትልቁ ደስተው by the way achievement ነው achieve ማድረግ ነው by the way ሴት ልጅ የራሱ በማድረግ ውስጥ ባለው ፕሮሰስ ነው by the way ደስ የሚለው ወንድ ልጅ by the way አዳኞች ናቸው አዳኞች ነን እና ያደነው ነገር የምር ሲሳካልን ደስ ይለናል እና achievement የሌለው life እንዲኖር ለምን ተፈርጅበታለሽ የሚወድሽ የምትወጂውን ወንድ ባሽ አይደለ መወደድ የሆነ ሰው ደስተኛ እንዲሆን ማድረግ የሆነ ሰው ከፍ እንዲል አይደለ ከፍ እንዲል እንዲለመልም ቲም እኮ ነው የምትሆነው by the way relationship partners ስትመርጥ ቲም አይደለም የምትሆነው እንጂኮ ዝም ብላ ሴት ሞልቷል ወንድ ሞልቷል ከመንገሊዝም በሄጂ አንድ ወንድ ፒክ አይደለም ማረገው ከኔ ጎል ጋር ወደፊት ኤልዳና ብዬ ለማሰባት ሴት ለሳልኳት ሴት ህይወቴ ብዬ ደግሞ ይሄ ምንድነው ፕላን ላደረኩት ነገር ያ ወንድ እንትን ያረጋለ ይገጥማል ወይ ነው እኮ ቴንክ ዩ አይደል እንትን ነው የምትሆነው ቲም ነው የምትሆነው ቲም ነው የምትሆነው ስለዚህ አንድ ቲም ደግሞ ማደግ አለበት በትክክል መስራት አለበት መለወጥ አለበት ስለዚህ አንተ ለምታስበው ሐሳብ እኔ አስተዋጽኦ ማላደርግ ከሆነ ስራ ነኝ እኔ ራሱ እንጂ አጋዣ ለሆን አልችልም ደስተኛ አያደርግም በጭራሽ ደስተኛ አትሆንም አያረጋም ስለዚህ ሪሌሽንሺፕ ላይ ስትገቡ ወደፊት አብራችሁ የምትቀጥሉትን ሰው ምን ያክል ለኔ ህይወት አስተዋጽኦ ያደርጋል እንትን ሁን የሚተጋገስ ሰው ሁን ጀግና ለመሆን የኔ ቲም በቃ እንዴት ነው አንበሳ ነው የኔ እንትን እኮ ደስ ይላል ራሱ አሁን የሆነ ቲም ፉክክር ላይ ኢቭን ቢሆን ያንተን ቲም ወደ ላይ ከፍ ለማድረግ አይደል የምትሞክሩ? ስለዚህ በደንብ ለመስራት ራሳችሁ ላይ ኢንቨስት ለማድረግ በደንብ ሞክሩ። አግዙ ባልሽ ነው አግዙ ቦይፍሬንድሽ ነው ነገ የሚያስበው ሐሳብ ላይ እንዴ ደርሶ ሳይሆን ደስ ይለኛል እኮ። ያ ለኔ ራሱ እኮ ደስታ ነው። እና በደንብ ተጋገዙ። ቴንክ ዩ። ያ ላይክ ዳት ዋዝ በጣም እንትን እና ወንዶች በጣም እንትን ማጣት የምር አፕሪሺየሽን ማጣት በጣም ከብዙ ነገር እንዲቀር ወደ ኋላ እንዲሳቡና ካሰቡት ቦታ ደግሞ እንዳይደርሱ በጣም የማያዝ ትልቅ አቅም አለው ሶ ላይክ በጣም ወሳኝ ነው እዚህ ነገር ላይ የምር ግን ሴቶች በጣም ፎከስ ማድረግ አለባቸው ይመስለኛል ትልቅ ኃላፊነት ነው ያለብን ያ ሌላው ደግሞ ቲኒ ዛሬ እንድናወራበት እንፈልገው ነገር word of affirmation I know word of affirmation ምን ያህል አስፈላጊ ነው እንዴ በጣም አንድ አንድ ሰው by the way የኔ ላቭ ላንጉጅ ነው ምናም ሊል ይችላል ያውላችንም እንደው መሆን ያለበት ያንቺ የሁሉም ሰው የፍቅር ቋ ላንጉጅ word of affirmation plus ግዴታ ይመስለኛል እንደውም ብዙ ሰዎች እኔ ፍቅር ይበቃል መናገር አልወድም በድርጊት በአክሽን ኦኬ ይባል ነገር የለም የምር ግን ምን ያህል አስፈልጊ ነው ላይክ ምን ያህል አስፈልጊ ነው የምር አሁን እንደዚህ የሚሉ ሰዎች ሪል አይደሉም by the way አው እንደዚህ የሚል ሰው ነው ደግሞ ችግር ያለው አው መጨረሻ ላይ ከተጣሉ በኋላ እሺ ምንድነው ችግሩ ብላ ቁጭ አርገህ ብትነግረው አታወራም ነው የሚል አታወራም አትነግረኝም ፍቅሯን እኮ አትገልጽልኝም ሊልህ ይችላል ያ ሰው ማለት ነው እና በጣም 100% አስፈላጊ ነው ያ ለም እንዴት ነው ለምታረገው ነገር አሁን ኒ ሪሌሽንሺፕ ውስጥ የሆነ ስራ እየሰራው የሆነ ነገር እያደረኩኝ አፕሪሺየት ማታረገኝ ከሆነ ስራዬን እኮ ዜሮ ነው የሚያስገባው በቃ ቤት ውስጥ አሁን የነበረውን ነገር ስትከልክል አድርጌ ቤቱ አምሮበት የሆነ ምግብ ተሰርቶ ቆንጆ አድርጌ ምናምን ጠብቄ ገብተ ላይክ ምንም እንዳልተፈጠረ ገብተ ቁጭ ብለህ የቀረበውን ምግብ በልተ ያስተካከልኩት እንትን ላይ ምናምን ዝም ብለህ ብትገባ ለኔ ምንድነው ትርጉም አይኖረው ባልሰራስ ነው ማለት እንዴ ብቶስ በቃ በማግስቱ ስትመጣ ታኝቼ ነው ታገኝ እንዳትጠብቅ መታይ ምግብ ሰርቼ ምናምን ጭራሽ እንዳትጠብቅ ታኝቼ ነው የምጠብቀህና እንትን ማለት እንፈልጋለን ለሰራነው ነገር አፕሪሺየት መደረግ እንፈልጋለን ፕላስ ደግሞ ቅድም እንደነገርኩ በተለይ ለሴት ልጅ ሲሆን ደግሞ
መስማት አይደለም እንፈልገው እናንተኮ ማየት ነው አረ ለወንድሪጅ ማየት ነው በቃ ለኛ መስማት ስለዚህ መስማት ከፈለገን ለትናግሮን ይገባል እኛም መናገር አለብን ቀድም አንተ አፕሪሼት መደረግ እንፈልጋለን እንዳልከው ማለት ለናንተ መናገር አለበት ለኛም ኦፍ ኮርስ መናገር አለበት እና ካልተናገርክ ታዲያ ፍቅርን በምን አቀዋለሁ Of course action ምናምን ድርጊቱ ጎል ይኖር ይችላል ያ መስማትም ግን አለብኝ መስራት ብቻ ሳይሆን መናገር አለበት የምትሰራው ስራ ያ እና በደንብ አስፈልጋኝ ነው በጣም አስፈልጋኝ ነው ሰምተናል አይ ነው በደንብ አደረጋችሁ በጣም ደሞ ስፓይስ አፕ ያደርጋል በጣም ደሞ ለክ የሆነ ደስ እንዲል እንዳይሰለች ፍቅር እንዳይሰለች ያደርጋልና የምር ደሞ ቡስት አፕ ያደርጋል በእንዴት ነው በቃ በፓርትነርሽ ላይ ያለሽን መተማመን ከፍ እንዲያደርግ ሁሉ ጊዜ በቃ ሞቲቭ ሁሉ ጊዜ ኦይል ነው የሚሆነው እንዴት ነው ነዳጅ ነው የሚሆነው ሁሉ ጊዜ ኢንተር እንዲል ማለት ነውና በጣም አስፈልጊ መስለኛል እኔ በጣም ነው ማምነው ብዙ ሰዎች እንደውም የኔ ፎሎወሮች ከዚህ ጋር በጣም ይተያዩ ይመስለኛልና እንደውም አንተማ ስሙ አይ ታድላ ይሄን ኮሜንት አለሽ እንዴ በጣም ታድላ ያ anyways በጣም ወሳኝ ነገር ነው ያ ወሳኝ ያ እስቲ ወደ መጨረሻ ጥያቄያችን እንምጣ ትዳር የሚፈራው ወንድ ነው ሴት ነች ልታጣላኝ አሁን ወንድ ነው ብል ታስቀጠቅጠኛል ትዳርን ማን መሰለ በጣም የሚፈራው ሁለቱም አክቹሊ ሁለቱም ሊፈሩ ይችላሉ ምክንያቱም አሁን አንዳንድ ሰው በቤተሰብ ጫና ኖሮበት ያደገ ይኖራል ቤተሰቡን ያየ ያደገ ይኖራል መጀመሪያ እንዳል ነው አሁን ሪሌሽንሺፕ ብለስ ጠይቀው እናቴና አባቴ ብሎ ሚያነሳልህ ሊኖር ይችላልና እኔ አግብቼ የኔ ትዳር እንደነከሌ ይሆናል ብሎ የሚፈራ ሰው አሁን ትዳር ያዝ ብትለው ያማል እንዴ ነው የሚለው አይፈልግም እንደዚህ አይነት ሐላፊነት መውሰድ አይፈልግም ሁለቱም ሁለቱም ሊያስፈራቸው ይችላል በዚህ ምክንያት ሌላኛው ደግሞ ኤክስፒሪየንስ ካረጉት ነገር አንጻር አሁን ረጅም አመት ከኤክስ ጋር ቆይቼ ከነበረና አንዳንዴ ባይ ዘ ዌይ ሪሌሽንሺፑ ትዳር የሚመስል ሪሌሽንሺፕ አጋጥሞ ያውቃል ያ በቃ ኦልሞስት በቃ እንደዛ አይነት አፒንዚያ እና እንደዛ አይነት ከነበረ ሊፈራ ይችላል በቃ አሁን ቀጣይ እንዴት አድርጌ ነው ራሴን አሳምኜ ከሌላ ሰው ጋር ጀምሬ ፍቅር ከዛ እንትን ይሆንበታል ስራ ይሆንበታል ፍቅር የሚባለው ነገር ይሄ ለፍቶ ምን ብሎ የሚያገኘው ነገር ይመስላልና ትዳርን በጣም በዚህ መንገድ ሁለቱም ሊፈሩ ይችላል። ከዚህ ውጪ ስናረጋው ጤነኛ የሆነው ሰው ደግሞ ማን ይፈራል? ትዳር ከሴትና ከወንድ ካልከኝ ወንድ ይመስለኛል። Obviously ወንድ ይመስለኛል። ትዳር ውስጥ ስገባ ብዙውን ኃላፊነት ወንድ ነው የሚይዘው። ምክንያቱም የሴት ራስ ባል ስለዚህ ታይበታልሽ በደም ነው ቤቢ ሊስቶች በደም እሺ በደም ነው ማለት ራስ ማለት እኔ በሁለት መንገድ አይዋል እሺ አንደኛ አካላችን አለ ያው ጭንቅላት ያለ ያ ከዚህ የመጣው ትዛዝ ነው ሌላው አካል ሊያደርግ የሚችለው ከራስ የመጣው ማለት እና ራስ ነው ማለት ወንድ ልጅ ኃላፊነት አለበት ቤቱን የማቆ ምናምን ኃላፊነት አለበት ወንድ ልጅ ማለት ነውና ሱኔ ማክበር የመገዛት ግዴታ አለብኝ ቴንክ ዩ ባይ ዘ ዌይ መገዛት በጣም ከመውደድ የተነሳ የምታረገው አንዳንድ ሰው መገዛት ሲባል የባሪያነት እንትን ይመስላል ይሄ በቃ ሚከብደውም ቃሉን ለመቀበል ኮ ለዛ ነው አብዛኛው ሰው ፈራ በቃ እንዴት ነው መገዛው ምናምን አይነት ነገር ውስጥ የሚገባው ከባርነት ጋር ምናምን ስለሚያያይዘው ነው ያ ሴት ልጅ በጣም ወደደች ማለት ተገዛች ማለት ነው ወው ነው እንጂ በቃ ተገዛለች ኦፍ ኮርስ ችግሯንም ነገረች ግልጽ አረገች ራሷን አስኳላን አወጣች ማለት ነው ፕሮቴክተር ሺልድ እንዲሆንላት አዎ እና አንደኛውን ከሷ አንጻር ያዋል ሁለተኛው ራስ ደግሞ ራስ ዋው ራስ በቃ ራስ that's nice ሁለተኛው እንደዛ ባል ማለት በቃ ራስ ነው አንተ ማለት ነው በቃ ራስ ዋው አካልክ ነው እንዴት ነው ለአካል የምትሰጠው እንዴት ነው ሳሚ ይሆን አካል ቢጎዳ እንዴት ነው ትሬት የምታረገው እንዴት ነው መቼም በቃ የታመም ያለው የራስ ጉዳይ አትልም ማለት ባል ማለት ሚስት ማለት ራሴ በቃ እኔ ማለት በሁለት መንገድ ነው ማየው ራስ ማለት ዳስ በጣም ናይስ ባይ ዘ ዌይ አላየሁት ነበር እንደው ቴንክ ዩ እና ይሄንን ነገር
እንትል ማለት ከቻል መቀበል ከቻል ትዳር ልትፈራው አይችልም። ስለዚህ ወንድ ልጅ ላይ በጣም ብዙ ኃላፊነት ስላለ ገብቼ አሁን እንዴት ነው አሁን አንድም ቤት ማቆም ይችላል ገባ? ነገ ደግሞ ልጆች የሚባለው ነገር ልጅ የሚባል ነገር ይመጣል ምናምን ይሄን ሁሉ ነገር እንዴት አድርጌ ነው መቀበለው? ከዛ እንዴት አድርጌ ነው ማስተዳድረው ይሄንን ሚል ሜንታሊቲ ስለሚኖራቸው ያ ወንድ ልጅ የሚፈራ ይመስለኛል። obviously economically በዩ ትልልቅ ሃርድሺፖች የሚያርፉበት እሱ ላይ ነው እና ኤክስፔክትም የሚደረገው እሱ ጋር ነው። አሁን ላይ በትክክል ሴቶች እኩል ቤት ውስጥ ይሳተፋሉ፣ በኢኮኖሚ ይሳተፋሉ፣ በሐሳብ ሰት በብዙ ነገሮች ይሳተፋሉ። የሚበልጡም ሴቶች አሉ፣ በልጠው በኢኮኖሚ የሚበልጡም ሴቶች አሉ። ግን ጀነራሊ ስናየው ወንድ ላይ ላይ ነው እነዚህ ነገሮች ኤክስፔክት የሚደረጉት። ሶሳይቲውም ኤክስፔክት የሚያደርገው ፋሚሊም ኤክስፔክት የሚያደርገው ያን ስለሆነ ከዛ አንፃር ይመስለኛል ወንድ ልጅ ትንሽ ባክአፕ ባክ የሚያደርገው ደሃላ ከተዳረ እንት ነው። ለምን መስራታ ደሙ ሽራ አበባ ሴት ላይ ወጥቶ ወንዶች ስለምትፈሩኩ ሴቶች ተሻምታችሁ ነው የምትቀበሉት ወንዶች እንዴ? ያሉ አታያቸው ሙሉ ለዛ ሰዓት ላይ ለዛ ይመስለኛል። እና ወንድ ልጅ ትንሽ ትንሽ ትፈራላችሁ። ያ ዛሬ በጣም ደስ የሚል ቆይታ ነበር አይደል? ያ በጣም ደስ ብሎኛል። ቆንጆ ቆይታ ነው ያረከታለሁ። እንደ ኢንተርቪው አክብሬሽን ስለመጣሽ ምን አለው? አረም ኢላ ወይ በጣም ጓደኛዬ ልጅ የቅርብ ጓደኛዬ ልጅ ቤስት ፍሬንዴ ነው። እሱ ነገር ላይ ቤክስት ኤፒሶድ እናወራለን። እሺ ለቤስት ፍሬንዴ አሪፍ ቆይታ እንደነበረን ከሁላችሁም ጋር ተስፋ አድርጋለሁ። ቻናላችን አዲስ ነው። ሶ እስካሁን ከቆያችሁ ወዳችሁታል ማለት ነው። እና ሰብስክራይብ ማድረግ እንዳረሱ ላይክ ማድረግ እንዳረሱ። እስከሚቀጥለው ኤፒሶድ እንግዲህ መልካም መልካም